ሰላም ያገሬ ልጆች እንዴት ናችሁ? ናቲ አብርሃም ነኝ። ዛሬ እንግዲህ በፍቅር ግንኙነት ዙሪያ እንድናወራ አንድ እንግዳ ይዤላችሁ መጥቻለሁ። አቶ ይመስገን ሞላ ይባላሉ። አንተ ልበል አንተ ልበል? አንተ ይሻላል እንዲቃለ ማለት። እሺ። አቶ ይመስገን ሞላ ይባላል። የጋብቻና የቤተሰብ አማካሪ ነው። ዛሬ ከሱ ጋር ቆይታ እናደርጋለን። የተለያዩ ሐሳቦችን እናነሳለን። ወጣቱን ይመለከታል የምንላቸውን ሐሳቦች ይዘንላችሁ ወደ እናንተ መጥተናል። አመሰግናለሁ። እሺ። እኔም ናቲ አመሰግናለሁ ይሄን እድል ስለሰጠኝ ማለት ነው። ስሜ ይመስገን ይባላል። አግብቻለሁ። ካገባሁ 23 ዓመቴ ነው። 3 ወንድ ልጆች አሉኝ። ዮዳሄ፣ ፍጹም፣ ልባዊ የሚባሉ ልጆች። የምሰራው ጋብቻና ቤተሰብ ላይ ነው። ሬዲዮ ፕሮግራም አለኝ 10 ምናምን ዓመት የሆነ ህይወት በቤት የሚል ፍርድ ቤት ላይ እሰራለሁ። ቢሮ ያማክራለሁ። ተቋሞች ላይ፣ ዩኒቨርሲቲዎች ላይ፣ ከተማሪዎች ጋር፣ ወላጆች ላይ እንደዚህ ስራዎችን እሰራለሁ እና በተለይ ጋብቻ ቤተሰብ በሚለው ጉዳይ ላይ ብዙም አልታጣም እታያለሁ ማለት ነው እና በአጠቃላይ የኔ ነገር ይሄ ይመስላል። ከመጀመሪያው ከምን ልነሳ መሰለ፣ ሰዎች ለምን ያገባሉ? አሁን አንዳንድ ጊዜ ማህበረሰቡ ተጽዕኖ ነው። ለምንድን ነው ግን በአጠቃላይ የምናገባው? እንግዲህ ጋብቻ በትክክለኛ መመስረት ያለበት ምክንያት አለ። ግን እያንዳንዱ ሲያገባው ለምን ያገባው ብትለው ደግሞ ያነሳው ነገር አለ። ለምሳሌ አንዳንዱ የሌለውን ነገር ከሰው ባገባው ሰው ለመቀበል እድሜ ልኩ ያጣውን ነገር ከሰበሰበ ሰው ጋር ጋብቻው ጥሩ ያቋራጭ መንገድ ይሆንለታል፣ ፍላጎትና ጉድለቱን ለመሙላት ማለት ነው። አንዳንዱ ራሱን ጎደሎ አድርጎ ስለሚያስብ ሳገባ ሞላለው የሚልም ሰው ራሱ እንደ ግማሽ ያህል ግማሽ ጨምሬ ሙሉ ሆናለሁ ብሎም ያስባል። እነዚህ ልክ ያልሆኑ ወደ ጋብቻ የሚገቡባቸው የተለያዩ ምክንያቶች ሊኖሩ ይችላሉ። ግን ሰዎች ማግባት ካለባቸው የሚያገቡት እንደ ግለሰብ ወንዱም ሴቱም የህይወት አላማ ካለውና መድረሻ ካለው ጋብቻ ጥሩ አፋጣኝ ማቋረጫ ይሆነዋል። ምክንያቱም በጋብቻ ዓለም ቋሚ መሪና ቋሚ ረዳት አብሮ ስለሚሆኑ በአንድ ስራ ውስጥ ደግሞ የሚመራና የሚያግዝ ባለበት ወደ ጫፍ መድረስ አይቀርም እና ለብዙ በትክክለኛ መልኩ ይሄ ነው። ሲኦልና ገነትን በምድር ያዩታል በትዳር ይባላል። እና ትዳርን አንዳንድ ሰዎች ለማስፈራሪያም ሊሆን ይችላል፣ ግን በጣም ተጨንቃችሁ አስባችሁ ካላገባችሁ በምድር ሲኦልን ማየት ነው ይላሉ። ጭንቀትና ሀሳብ ሳይሆን መኪና የምትነዳው እንዴት ነው፣ እንዴት እንደሚነዳ ስለምታውቅ ነው። ስለዚህ ኢትዮጵያ ውስጡን ኬንያሙን ትራፊክ ህግ ካወክና መንዳት ከቻልክ ትነዳለን። ስለዚህ ብዙም ስጋት የለውም። አሁንም ጋብቻን ድራይቭ ለማድረግ በሲኦልም በገነትም አትልም ታደርገው፣ ሲኦልም ገነትም ታደርገው አኗኗረ የምትቀናባቸው ሰዎች ዝም ብሎ አይደለም ጥሩ ነገር ላይ የደረሱት፣ በትክክል ሚያረጁን ድራይቭ አድርገውታል ማለት ነው። ምስቅልቅል ሲልባቸው ደግሞ ጋብቻ የሚባለው ተቋም ሲኦል ነው ማለት የለብን፣ ነዋሪዎቹ ሲኦል አድርገውታል። አሁን ወደ ትውውቁ እንምጣ። የፍቅር ትውውቅ የሚባል አለ ወይ ደግሞ ዴቲንግ፣ ሰዎች ተገናኝተው ይተዋወቃሉ። ምን አይነት ሰው ነሽ ምን አይነት ሰው ሆነ ተባብለው የሚተዋወቁበት ትውውቅ አለ። እሱን ዴቲንግ የሚለውን ሀሳቡ እንዴት ታየዋል? እሺ፣ ዴቲንግ የሚለው ሀሳብ ዴቲንግ ማለት በአማርኛ አሰሳ ይባላል። ማሰስ ነው። እሺ፣ ፍለጋ አይነት ነው። መፈመቀ ማሰስ ነው። ትሆነኛለች፣ አትሆኝም፣ ይሆነኛል፣ አይሆነኝም ተብሎ ማድረግ ነው። በሁለተኛ ደረጃ ደግሞ ዴቲንግ ማለት የዌስተርን ካልቸር ነው፣ የእኛም አይደለም። ለምሳሌ አሬንጅድ ሜሬጅ አለ በብዙ ሃይማኖትና ሀገሮች፣ ቤተሰብ አሬንጅ አድርጎ የሚያጋባቸው ሰዎች አሉ። በቤተሰብ ትውውቅ እሱም ካልቸር ነው፣ የሆነ ሀገር ያለ ባህል ሊሆን ይችላል። ዴቲንግም የምዕራባውያን ነው፣ ኖርማል ነው፣ የተለመደ ነው። እነሱ በግሩፕ እና በብዛት የሚያደርጓቸውን ግንኙነቶች ለመወሰን እንዲባል ዴቲንግ የሚሉት እኔ ብዙ ጊዜ አነሳዋለሁ። ለሶስት ወር ያህል አብረው ይቆያሉ ለመወሰን፣ ቀጣይ አብረን ሊሆን አንሆን የሚለው ለማድረግ ዋን ቱ ዋን አብረው ይቆያሉ። ግን ሁሉን ነገር ጨምሮ ነው፣ ወሲብን ጨምሮ ነው፣ ራት መብላቱ፣ ማደሩ፣ መዝናናቱ ጨምሮ ነው። ይሄ የእነሱ ካልቸር ነው። ልክ ነው አይደለም? እኛ ሀገር ደግሞ ሲመጣ 5 ዓመት ዴቲንግ ብሎ አንዳንድ ወልዶም ዴቲንግ የሚል ሰው ሰምቼ አውቃለሁ። ስለዚህ እኛም እንኳን እነሱ እንኳን በሚሉት ደረጃ አለም ዴቲንግ እዚህ ሰዎች እያሉት ያለው እና ዴቲንግ ትክክል ያገኙት ነው ወይ ካልከኝ አይደለም ባይ ነኝ። ታዲያ ምንድን ነው ዴቲንግን የሚተካው ካልከኝ፣ የግንኙነት መስመሮች የመጀመሪያው ጓደኝነት ነው። ወዳጅነት በጣም ጤናማ ነው። ዴቲንግ እንዲሁ ኖርማል አይነት ጓደኝነት ኖርማል። ምክንያቱም በኖርማል የጓደኝነት ግንኙነት ማን መሆንን ለመግለጥ ሌላም ሰው ማን እንደሆነ ለማወቅ ምንም ጫና በሌለበት መልኩ ባህሪህን፣ አሳሰብህን፣ ቫሊዎችህን፣ ራእይህን፣ ጉድለትህን፣ ምኞትህን ነፃ ሆነ ታወራለህ። ልመረጥና ልምረጥ ብለህ አይደለም እና ሄልዚ የሆነ ሪሌሽንሽፕ ነው። ለምን ጋብቻ
ሁለት በሚዋደዱ ብቻ ሳይሆን በሚተዋወቁ ሰዎች መካከል የሚገነባ ስለሆነ እኔ ሌላን ሰው ለማወቅ ከመጣር ይልቅ ራሴን ለማሳወቅ መወሰን አለብኝ። ከማቃት ብቻ ሳይሆን ከመታቀኝ ጋር ይሄንን የሚሰጠ ጓደኝነት ነው። ጓደኝነቱ ወደ ጭምነት ሊያድግ ይችላል። በጋብቻ አላማ እና በጋብቻ አጀንዳ ከሆነ ጋብቻ ጓደኝነቱ ወደ ጭምነት፣ ጭምነቱ ወደ ጋብቻ ማሳደግ ይችላል። ሁሉም ጓደኝነት ግን ወደ ጭምነት ሊያድግ ይችላል። እሱ ነገር አንዳንድ ሰዎች ይከራከሩበታል። አይቻልም የለም ብለው ጓደኝነት ላይ ሲመጣ ያስፈራል ብዬ አስባለሁ። ነው የጓደኛ ግንኙነት ምን ይመስልባል? እሱን ካወቀው አስጊ ነገር አይኖረውም። እኔ አሁን ሚስቴ ጓደኛዬ ነበረች ጋብቻም ሳናስብ እሷም ለጋብቻ ሳታስበኝ እኔም እሷን ሳላስባት ጓደኞች ነበር። ከዛ ጓደኝነቱ መታወቅ ሲያመጣ የምፈልገው አይነት ሚስት የምትፈልገው አይነት ባል እንደሆነ ታሰበና ያው ግንኙነቱ ከጓደኝነት ወደ ጮኝነት አደገ። ጮኝነት ደግሞ በጋብቻ የሚደመደም ጊዜ ግንኙነት ስለነበረ የተወሰነ ጊዜ ቆየና ተጋባን ማለት ነው። ወንድና እኔም አንድ ጥናት አይቻለሁ። ወንድና ሴት በፍጹም እንትን ሆነው ሊኖሩ አይችሉም፣ ጓደኛ መሆን አይችሉም። ግን የኖሩ አሉ ነው። እሺ አሁን የፍቅር ግንኙነት ትውውቁን ካነሳን ወደ መስፈርቱ እንምጣ። የመጀመሪያው ጥያቄ ፍቅር መስፈርት አለው? ለምሳሌ ሁላችንም የምናስቀምጠው የራሳችን ታይፕ የምንለው ወይ ይኖርና አንዳንድ ሰዎች ውበትን፣ አንዳንድ ሰው ደግሞ በጣም ስማርት መሆኑ አስተሳሰባ፣ አጠቃላይ ፍቅር መስፈርት አለው? እሺ ሁለት ነገር ነው ያነሳኸው። አንደኛ ስለ ፍቅር ነው፣ ሁለተኛ ደግሞ ስለምታገባው ሰው መስፈርት ነው። ከንግግር ውስጥ የተረዳሁት በመጀመሪያ ደረጃ ፍቅር ከሆነ መስፈርት የለውም። እንደዚህ ከሆነች ወዳታለሁ አይልም ፍቅር፣ እንዲህ ብትሆንም ወዳታለሁ ነው የሚለው። ፍቅር ጋር የሚቀመጥ ፕሪኮንዲሽን የለም። ከፍቅር ስትነሳ እንደዛ ከሆነ ከዛ ሰው ከምታገኘው ነገር ተነስተ ታደርጋለህ እንጂ አንተ ለዛ ሰው ስለምትሆን ነገር አታስብም። ፍቅር ሁሉ ጊዜ አዘር ሴንተርድ ነው፣ ሰልፍ ሴንተርድ አይደለም። ለዛኛው ሰው ማሰብ ነው ነው የፍቅር አላማም የሌላኛውን ስኬት፣ እርካታ፣ ደስታ እንጂ በዛኛው ሰው ተጠቅመህ ለራስ የምታደርግበት ነገር አይደለም። ሲጀምረው ፍቅር እንኳን ሲባል ሰው እውነት ፍቅር የሚለው ፍቅር ነው። አብዛኛው ሰው ፍቅር የሚለው ለምሳሌ የአንዲትን ሴት ውበት፣ አቋም፣ ጸጉር፣ ርዝመት ምናምን አንዱ ይወድና ወይም ያይና ወይ ይመኛታል፣ ሎሲባይ ነገር ይመኛታል ወይም አትራክት አድርገዋለች። ስለ እሷ ሲናገር ወደድኳት ነው የሚለው። ልክ እሷን ሲያይ እሷን በማየት ወደ እሱ የሚመጣውን መልእክት ውስጡ የሚፈጥረው ነገር አለ፣ ከዛ የሚሰጠው ምላሽ አለ፣ ወደድኩ ይላል። ይሄ ምናልባት በግሪኩ ኤሮስላም ይባላል። ኤክስተርናል ቢዩቲን ብቻ ያማከለ ነገርን ነው። አይሁን አይደለም ይሁን። ነገር ግን ጋብቻንና ፍቅርን ካሰብክ ግን ኤክስተርናል ቢዩቲ ብቻ አይደለም። ለምሳሌ በ25 ዓመት ልጅ ያየሃት ሚስትህ ወይም ደግሞ እጮኛ ብል ወልዳ በ35 ዓመት በዛው አቋም አትሆንም። ስለዚህ ለፍቅር ውጫዊ ውበት ብቸኛ መስፈርት አይደለም ማለት ነው። ውበት ማንንም ሰው ይወደዋል፣ ማንኛውም ሰው ይቀበለዋል። ነገር ግን እድሜን ኮንሲደር ማድረግ አለብህ። ከእድሜ፣ ከወሊድ፣ ከኑሮ ደረጃ፣ ከጤና አኳያ ውጫዊ ነገር ይለውጣል። የወደድከው ውጫዊ ነገር ከሆነ ስለሚቀየር ሰው ትቀየራለህ እንደገና ማለት ነው፣ ያንን አይነት ሰው ፍለጋ። ስለዚህ የፍቅርን ትርጉም አያሳይም። ወደ ጋብቻ ግን ስትመጣ ከአንቺ ምንም ሳልጠብቅ እድሜ ልኬን እየወደድኩሽ የሚገባኝን እያደረግኩ እኖራለሁ ማለት ነው። ፍቅር ምላሽ አይጠብቅም። ከባድ ነው። ሁለት ሰዎች ግን በዚህ አቋም ቢኖሩ እድሜ ልኬ ለአንተ ብትል እሷን በዛ በኩል እኔ ፍቅርን የማሰላው በተቀበልኩት ልክ ሳይሆን በወደድኩት ልክ መሆን አለበት። አሁን ይመስገን እኔ ልጁ ብሆን ምን አይነት ሴት አግባ ይለኛል? ደስ የሚል ጥያቄ። ደግሞ ያው ልጆቼም ወንድ ስለሆኑ ሶስቱም ወንዶች ናቸው። ከልጄ ጋር የማወራው ለወንድ ልጅ በተለይ የሴት ልጅ ውበት መሰረታዊ ነገር ነው ወይም ደግሞ ተራ ነገር ነው ብዬ አላስብም። ነገር ግን ብቸኛው መመዘኛው ግን እሱ ብቻ አይደለም። ውጫዊ መመዘኛ ሊኖር ይችላል። ቀይ ከወደድክ ቀይ ምንም ችግር የለም። ጠይም ከወደድክ ሞልቷል፣ ጥቁርም አለ። የመረጥከውን የፈለግከውን አታግባ የሚል ነገር የለም። ነገር ግን ብቸኛ ማስተያየው እሱ መሆን የለበትም። እና ለምሳሌ ለልጄ ስነግረው በመጀመሪያ ደረጃ ስፒሪቹዋሊ ኮምፓተብል የሆነች ሴት ነች ከአንተ ጋር መሆን ያለባት እለዋለሁ። መንፈሳዊ እይታቸው ገብቷል። ሰው እግዚአብሔርን ሲፈራ ጥሩ ነው፣ ለዕለት ተዕለት ኑሮ በጣም ጥሩ ነው።
ለማይታዩ ዓለም ያለ ለማይታዩ ዓለም ታማኝ ሆኖ በዚህ ምድር ላይ ምኖር ሰው ለምትታየው ሚስቱና ለሚታየው አባላ ለትከፋ አትችልም። ድካም ሊኖር ይችላል፣ አለማወቅ ሊኖር ይችላል። ነገር ግን እነዛ ስፒሪቹዋል ቫልዩዎች ግንኙነቱን ክፍተቱን ለመሙላት ዋጋ ለመክፈል ከተሳሳተ ቦታ ለመውጣት ቢያጠፋ ይቅርታ ለመጠየቅ ሌላኛውን ለመታገስ እድል ይሰጣል። ስለዚህ መንፈሳዊ ተጣጣሚነት ያስፈልጋል። ለዚህ ነው እኔ አንድ አይነት እምነት የላችሁ ሰዎች አይጋቡ ብዬ የማስበው። ተመሳሳይ መሆን አለባቸው። ኢቭን ተመሳሳይ ብቻ ደግሞ ሳይሆን እኩል ትጋት ይኖራቸው ይገባል ብዬ ማምናለሁ። አንደኛ እሱ ነው። ሁለተኛ ደግሞ ካራክተርን ደግሞ አያለሁ። ባህሪ ልጄን ጥሩ ባህሪ ያላትን ሚስት አግባ ብቻ አለም ነው። ልክ ነው፣ ጥሩ ባህሪ ያላትን ሚስት ማግባት አለበት። ነገር ግን ራስህ ለጋብቻ የሚመጥን ጥሩ ባህሪ ይኑርህ ነው የምለው። ምክንያቱም ትክክለኛ ሰው የሚገኝበት አቋራጩ መንገድ ትክክለኛ ሰው መሆን ነው። አሁን አንዳንዱ እኔ የምፈልገው ትጉ ሰው ነው ይላል፣ ግን ሰነፍ ነው። የሌላን ሰው ትጋት ሊገድል መሆን ካለብህ አንተ መሆን አለብህ። ከዛ በሶስተኛ ደረጃ ደግሞ እኔ ኮሚኒኬሽናል ኮምፓታቢሊቲ ነው የምለው። ምን ማለት ነው? የምትወደውን ብቻ ሳይሆን የምታውቀውን አግባ ብዬ ነው። ምንድን ነው የምታውቀው ካልክ፣ የመታወቅ የሚለው ራሱ ውስብስብ ያለ ነገር ነው። አንዳንዱ ራሱን ሳይገልጥ ደብቆ ሌላ ሰው ይመረምራል። መታወቅ ማለት ሌላውን ከማወቅ አይደለም የሚጀምረው፣ ራስን ከማሳወቅ ነው የሚጀምረው። ራሱን አድብቶ ይዞ ልክ እንደ መርማሪ ፖሊስ ሰርች ያደርጋል፣ በሰው ያስልካል፣ ይከታተላል። ይሄ ማወቅ አይደለም መሰለል ነው የሚባለው። ወደ ጋብቻ ከሰው እኔ እንዲህ ነኝ፣ ሀሳቤ ይሄ ነው፣ ጥንካሬ እዚህ ጋር አለኝ፣ ባህሬ እንዲህ ነው። ትላንትና እናገራለሁ ለአገባት ለምፈልጋት ሴት ታሪኬን አሳውቃለሁ። ዛሬ ካልነገርኳት እውነቱን አታውቅም። ምክንያቱም ዛሬ የሆንኩት እንደሆነ ያደርገኝ ታሪኬም ነው። ነገ ደግሞ ወደዚህ መድረስ እፈልጋለሁ፣ የነገ ህይወቴ ይህን ልሰራ እንዲህ ልሆን። አሁን መንፈሳዊ ነገራቸው ታውቋል፣ የባህሪም ነገር ትኩረት ሰጥተዋል፣ እንደገና ደግሞ መተዋወቁም መጥቷል። መጨረሻ ላይ ነው ቅድም ያነሳው ነገር የሚመጣው ፊዚካል ኮምፓታቢሊቲ፣ ኤክስተርናል የሆነውን ኮምፓታቢሊቲ በኋላ ነው። እሺ፣ ስለዚህ ሁለቱን እንለያቸው የሚጋጩብን ስለሆነ፣ ጋብቻ ምንድን ነው? ትዳር ምንድን ነው? እንግዲህ እኔ ጋብቻና ትዳርን ለይቼ ነው እማየው። ጋብቻ የአንድ ወንድና የአንድ ሴት ግንኙነታቸው ነው፣ እንደ ባል እንደ ሚስት የሚገናኙበት ግንኙነት ነው፣ ሪሌሽንሽፑ ነው። ትዳር ግን የዕለት ተዕለት ኑሮው ነው። ቤት ክራይ፣ ልብስ፣ ኑሮ፣ ቀለብ፣ አስቤዛ፣ የልጆች እንትን፣ የዕለት ተዕለት እንቅስቃሴ ነው። እሱ ኑሮ ይባላል። ኑሮ እንዴት ነው ሲባል ያው ሰው የዕለት ተዕለት እንቅስቃሴው ነው። ስለዚህ ትዳር ሲባል ኑሮ ከሆነ ያላገባም ሰው ትዳር አለው። ምን ማለት ነው? የግል ኑሮ አለው፣ የራሱ የህይወት ኑሮ አለው፣ የዕለት ተዕለት እንቅስቃሴና ተግባር አለው። ያገባ ሰውም ደግሞ ኑሮ አለው። ኑሮ ግን የጋራ ኑሮ ነው፣ በጋብቻ ስለሆነ የጋራ ኑሮ ነው። ስለዚህ አመጋገቡ፣ አለባበሱ፣ ወጪው፣ ገቢው ሁሉ ነገር የጋራን ነገር ያማከለ ነው ማለት ነው። የሁለቱ ግንኙነት ጤናማና ትክክለኛ ከሆነ በአግባቡ ከተገነባ ኑሮ ቀላል ነው። በየትኛውም የገንዘብ ደረጃና የእውቀት ደረጃ ስሙዝ ነው ህይወት። ሰርጉ ደግሞ ማለት የግድ በሬ መጣል የለብም። እኔ ማንኛውም ሰው በሰርግ መጋባት አለበት እላለሁ። በሰርግ መጋባት አለበት ደግስ አይደለም፣ በግልጽ አድርገው ኦፊሻል። ለምሳሌ ሰው ጠራል አይደለም? ስታገባ ሰዎች እኮ ሲያገቡ ሰው ይጠራሉ። ምን ማለት ነው? በዛ ማህበረሰብ መካከል ያንተን እንቅስቃሴ ማህበረሰብ ማወቅ አለበት። ለዚህ ነው የማይገባ ነገር ስታደርግም ማህበረሰብ ይቀጣሃል። እና ለአንተ ፍላጎት ብቻ ሳይሆን ለማህበረሰብም ያለህን ተጠያቂነት፣ ኃላፊነት ማሳያ ነው። የሰርግህ ሁኔታ ግን ትልቅ ይሁን ትንሽ ይሁን፣ ጓደኛና ቤተሰብ ይውደደው አይውደደው፣ መርከብ ላይ አድርገው አውሮፕላን ላይ አድርገው ላስቲክ ቤት ውስጥ አድርገው፣ የሰርግህ ይዘት የጋብቻውን ህይወት አይወስነው። ምንም አይነት ሰርግ ይኑርህ ጋብቻው እንዲሆናል ብላ አታደርገው፣ አይገናኝም። ግን የባለፈውን የብቸኝነት ህይወት መዝጋትህን፣ አዲስ ህይወት መጀመርህን ሰለብሬት ስታደርገው ከጓደኛና ከቤተሰብ ጋር ባለ የገንዘብ አቅም እኔ ደስ ይላል። እኔ ደግሽ ነው ያገባሁት በምችለው ነገር፣ ግን የሰርጉ ይዘት ለጋብቻ ጣጣ አላመጣብኝ። አሁን ላይ ያው አብዛኛው ሰው ጋር እየተለመደ የመጣ ከጋብቻ ፊት ሴክስ ማድረግ ወይም ወሲብ ማድረግ እየተለመደ መጥቷል። መተያየትም ሊባል ይችላል፣ ከመላመድም ጋር ተያይዞ የሚመጣ ሊሆን ይችላል፣ ወይም ደግሞ መጋባታችን አይቀርም በሚል ሀሳብም ሊሆን ይችላል። ከጋብቻ ፊት ሴክስ አለ፣
እሱን እንዴት ታየዋል? ጋብቻ ለብዙ ሰዎች ተፈጥሯዊ ነገር እንደሆነ ብቻ እንታሰበው። ግን ጋብቻ ተፈጥሯዊ ነገር ብቻ አይደለም። የሞራልና የስፒሪቹዋል ነገር ነው። መንፈሳዊና የሞራል ጉዳይም ነው። እና አንድ ሰው ሞራሊና ስፒሪቹዋሊ የተቀናጀና የተዋቀረ ነገር ከሌለው አንዱ ከመታይበት ነገር ውድቀቱ ከመታይበት ነገር አንዱ ይሄ ነው። ከጋብቻ በፊት ይሄን ነገር የሚለማመዱ ሰዎች በአብዛኛው ከጋብቻ በኋላ ባላቸው ህይወት ቀድሞ የነበሩት ልምድ የዱባቸው ነገሮች ስላሉ ወደ ጋብቻ ይመጣና ማነጻጸር ነው፣ ሌላ መፈለግ ነው፣ በያዙት አለመርካት ነው፣ ብዙ ምስቅልቅሎችን ያመጣል። ምናልባትም የጊዜው ስሜታቸውን ያሟሉ ጋብቻውን ሊረሱት ይችላሉ። በጋብቻ ውስጥ ማግኘት ያለብህ ነገር ጋብቻው ውስጥ ገብተህ ነው ማግኘት ያለብህ እንጂ ስብህ አይደለም። አብዛኛው ሰው እንደዛ ነው እያደረገ ያለው፣ ሳይገባበት እዛ ውስጥ ያለው ነገር ነው። ግን ጋብቻ ወሲባዊ ህይወት ማለት ለአንድ ወንድና ለአንድ ሴት ግንኙነቱ ወደ አንድነት መደምደሙን ማሳያ እንጂ ለግንኙነት ይሆነኛል አይሆነኝም ብሎ መቀማመሻም አይደለም። ለዚህ ነው እኮ አብዛኞቹ ጋብቻ ውስጥ አይገቡም። ፈረንጆች ምን የሚሉት ነገር አለ? ወተት በነፃ የምታገኝ ከሆነ ላም ለምን ትገዛለህ ይላሉ። ምክንያቱም ቀድሞ ማረከት ይቻላል። አዎ፣ ምክንያቱም ላም ከገዛህ ብዙ ነገር አለ፣ ማብላት አለ፣ ማጠብ አለ፣ ማጽዳት አለ። ከዛ ነው የመገብክን ወተት የምትጠጣው። ወተቱን ግን በነፃ ካገኘ ለምን ላም ትገዛለህ? ግን እንደዛ አይደለም። የምትፈልጋትን ነገር መርጠ ስላገኘ ልክ ነህ ማለት ነው። ኃላፊነትም የለው። ሰዎችም ሰልፊሽ ይሆናሉ። እና ለምንድን ነው ግን አሁን ላይ መቆም ያልቻለ ብለህ ታስባለህ? እንደ አሳ አሁን ብዙ ሰው ሊስታየው ይህን ነገር እንደ ክልክል መሆኑን ደረጃ ብዙ ሰዎች ይታወቃል፣ ግን እየቆመ አይደለም። ምን አይነት ሶሉሽን ሊመጣ ይችላል? መፍትሄው ምን ሊሆን ይችላል? እሺ፣ ብዙ ነገሮች አሉ። ለምሳሌ ሰዎች ወደዚህ ልጆች ወደ ወጣቶች ወደዚህ የሚገቡ ለምንድን ነው ካልክ፣ በመጀመሪያ ደረጃ አስራ ቤት ውስጥ እያሉ እነዚህ ስሜት ላያቸው ላይ ተፈጥሯዊ ለውጥ ይመጣል። ያንን ተፈጥሯዊ ለውጥ በአግባቡ የሚተረጉምና አቅጣጫ የሚሰጥ ወላጅ የለም። ኮሬክሽንም ዳይሬክሽንም የሚሰጥ ወላጅ የለም። ስለዚህ ልጁ ከአቀው ምን እየሆነበት እየተከሰተበት እንዳለ በዛ እድሜ አቅ ያን ጊዜ የማይገባ ነገር ውስጥ ሊገባ ይችላል። ለዚህ ነገር ወላጅ ለእርማትም አቅጣጫ ለመስጠትም ልጁ ጋር መገኘት አንደኛ አለበት። ሁለተኛ ደግሞ ወሲብን በተመለከተ መረጃ የምናገኘው ኃላፊነት ከማይሰማቸው አካሎች ነው። ከእምነት ተቋማት፣ ከቤተሰብ ብትሰማ ተፈጥሯዊ ሂደትን ብቻ ሳይሆን የሞራልና መንፈሳዊ ነገርም ይሰጣል። ባዮሎጂ ቲቸር ስለ መንፈሳዊ ነገርና ሞራል ነገር ላይሰጥ ይችላል። ሁለተኛ በሶስተኛ ደረጃ ደግሞ እንደ በማህበረሰብ መካከል እንደ አሉታዊ ነገርም እየታየ አይደለም፣ ኖርማል ሆኗል። እንደ አንድ መዝናኛ ነው። ልክ ወክ እንደምታደርገው፣ ጂም እንደምትገባው፣ ፊልም እንደምትገባው አንድ ነገር ነው። እንደዚህ ግን እንዳይሆን እኔ ቤተሰብና ሃይማኖት ተቋም ትልቅ ቦታ ቢኖራቸውም ከዚህ የተነሳ በጣም ብዙ ወጣቶች ተጎድተዋል። አንዳንዱ ሳያድግ ልጅ ያሳድጋል። አንዳንዱ ይህንን ልምድ ሳያገባ ወጣትነቱ ለምዶት ይሄ ልምምድ ህይወትን ያወሳስባል። ከብዙ ሰው ጋር እያቅበዘበዘ የማይገባ ነገር ውስጥ ይገባል። እኒህ ነገሮች አሉና በአጠቃላይ ደግሞ ለወጣቱ ምን የምትለው ነገር አለ? ለጋብቻ ለመግባት ብሎ የሚፈራ ሰው አለ። መቼ ላግባ፣ እንዴት ላግባ እያለ ብዙ ሰው የሚያስብ ይኖራልና በአጠቃላይ አንተ ምን ትላለህ ለወጣቱ? በመጀመሪያ ደረጃ የማነሳው ጋብቻ የተከበረና ቤተሰብ የተከበረና በጣም ትልቅ ተቋም ስለሆነ ገና ካሁኑ ለዛ እንድንበቃ ራሳችን እየገነባን ብንሄድበት በጣም ጥሩ ነው። ሰው የሚወደውን ሰው አግብቶ በሚወደው ሰው ተጎድቶ ህይወቱ ከሚሰነካከል ከሚበለሻሽ ልጅም ወልዶ ልጅነትን ከሚያደርግ ዛሬ ላይ ወንዱም ትክክለኛ ወንድ ሲያገባ ጥሩ ባል እንዲሆን ራሱን ቢያበቃ ሲወልድ ጥሩ አባት ለመሆን ራሱ ይህን መስመር አውቆ ቢገነባ ሴቷን በዛ በኩል ብትገነባ በሌላኛው ሰው ጠንካራ ጎን ለመኖር ሳይሆን የራሳችን ጥንካሬ ሌላ ለማካፈል እንድንሄድ ብናስብ በጣም ትልቅ ነገር ነው ብዬ አስባለሁ። ማግባት በፊት እንግዲህ ሳገባ ልጆቼ እንደዚህ ሲሉ ደስ ይለኛል። ሳገባ ወደፊት ሳገባ እዚህ እድሜ ላይ ሆኖ አስራ ቤቱን ሳይጨርስ ሳገባ የሚል ነገር ካየ ባህሪውን፣ አስተሳሰቡን፣ ድርጊቶቹን ይብን ገንዘብ ላይ ጥንቃቆች ይሆናሉ። ነገ ህይወቱን አስብ ይኖራል። እና ማግባት አለመፈለግ ጤናማ ስላልሆነ
እንደምታገቡ በማሰብ ለጋብቻው ራሳችሁ ለማብቃት ጥሩ ሰው ለማግኘት ሳይሆን ጥሩ ሰው ለመሆን ትክክለኛ ሰው ለመፈለግ ሳይሆን ትክክለኛ ሰው ሆኖ ለመገኘት ስራ ያለው እዚህ ጋር ስለሆነ መጀመሪያ ወደ ውስጣችሁ ገብታችሁ ባህሪያችሁን እይታችሁን ካስተካከላችሁ በየትኛው የገቢ ደረጃ የተሳካለት ጋብቻ ማውራት ይችላልላችሁ። ጋብቻና ቤተሰብ ደግሞ ከመሰረታችሁ ትክክለኛ ከሆነ ነገ ሞታችሁን መኖር ትችላልላችሁ። በማ በልጆች በልጆች ቫሊዎች አላማዎች መቀጠል ይችላልውና ዝም ብሎ በደስታ ስም በፍቅር ስም ራስን ለማይገባ ሰው እየሰጡ እድሜን ማባከን ያስፈልጋል። በፍቅር ስም በውበት ስም ራስን ማራከስ አያስፈልግም። ራሳችሁን አክብሩ ወንዶችም ሴቶችም በእኛ መልከታባል። እሺ ከልብ አመሰግናለሁ። ይመስገን ሞላን ደግሞ በግል ዩቲዩብ ቻናሉ ማግኘት ለምትፈልጉ ህይወት በቤት የሚል ዩቲዩብ ቻናል አለው። እዛ ላይ መልእክቶቹን ያደርሳችኋል። ዲስክሪፕሽን ላይና ኮሜንት ላይ እናስቀምጥላችኋለን። እየገባችሁ ሰብስክራይብ ያረጋችሁ ተመልከቱ። ሰላም ያገሬ ልጆች፣ ናቲ አብርሃም ነኝ። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ኮሜንት፣ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ።